ሰላም ጤና ይስጥልኝ ውድ የቢያትዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ለዩቲዩብ ለመጀመር የሚጠቅሙ 5 አፕሊኬሽኖች የስልክ አሳያችኋለሁ ማለት ነው። ተከታተሉኝ። እነዚህ አፕሊኬሽኖች በጣም ምርጥ ናቸው። ዩቲዩብን በሚገርም ጥራት ሰርታችሁ ዩቲዩብ ለቪዲዮችሁን ለመልቀቅ ይጠቅማችኋል። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁ እንዳረሱ፣ እንዲሁም ኢንስታግራም ላይ እና ቲክቶክ ላይ ፎሎ ማድረጋችሁ እንዳረሱ። ሊንኮቹን የአፕሊኬሽኖቹን ዲስክሪፕሽን ላይ አስቀምጥላቸዋለሁ። አሁን ቀጥታ ወደ አንደኛው አፕሊኬሽን እንሄዳለን። አንደኛው ያለ አፕሊኬሽን ቪዲዮችንን ኤዲት የምናደርግበት ካይ ማስተር ነው ማለት ነው። ካይ ማስተር ብዙ ጊዜ ስሙን ሰምታችሁት ሊሆን ይችላል። ቪዲዮ ኤዲት ለማድረግ የምንጠቀምበት አፕሊኬሽን ነው። ምርጥ አፕሊኬሽን ነው። ይህኛው አፕሊኬሽን ክራኩ ነው። ክራክ ያልሆነ ፕሌይ ስቶር ላይ የምታገኙት ዋተርማርክ ይጽፉባቸዋል ካይ ማስተር ብሎ። እኔ ቴሌግራም ቻናል ላይ ይህንን ማግኘት ትችላላችሁ። ዋተርማርክ የሌለውም ማለት ነው። እንደምታዩት ባለፈው የሰራው ቪዲዮ በዚህ ነው ያቀናበርኩት። እንደምታዩት ቪዲዮ በሚገርም ሁኔታ ያቀናብርላቸዋል። ክሮማኪ ስላለውም ግሪን ስክሪንን ያስገባላቸዋል። ምርጥ ነው። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁ እንዳረሱ። አሁን ቀጥታ ወደ ቪዲዮ እናልፋለን። እንደምታዩት ክሮማኪ ያስገባላቸዋል። እነዚህ ስልካችንን ሪካርድ ያደረግነውን ደግሞ በኪ በሞባይል ፍሬም አድርገንም መስራት እንችላለን ማለት ነው። የአፕሊኬሽን በጣም ምርጥ የአፕሊኬሽን ነው። ደግሞ ኤክስፖርት ስናደርግ ያስመርጠናል። እዚህ ጋር በኤችዲ በኤስዲ እና በፉል ኤችዲ ያስመርጠናል። እዚህ ጋር በኤችዲ ነው ብዙ ጊዜ ኤክስፖርት የሚያደርገው፣ እሱን እንጠቀማለን ማለት ነው። በሁለተኛ ደረጃ ላይ ያለው ደግሞ ተምሌል የምንሰራበት አፕሊኬሽን ነው። እሱም ፒክስል ላብ ይባላል። ፒክስል ላብ ይባላል። ይኸው ባለፈው የሰራሁት ተምኔል ስላለ የዚህ ቪዲዮ ተምኔል እዚህ ላይ በስልኬን የሰራሁት። እንደምታዩት ሁሉ ነገር በዚህን የሰራሁት የሚገርም የተምኔል መስሪያ አፕሊኬሽን ነው። አሰራሩን ከፈለጋችሁ ኮሜንት ላይ ጻፉልኝ፣ ሰራላችኋለሁ እንዴት አድርገን ተምኔል እንደምንሰራ። አሁን ለምሳሌ ግን እዚህ ጋር አንድ እንትን ላሳያችሁ። ተምሌል ለመስራት እዚህ ጋር 3 ነጥቧን ነካትና ኢሜጅ ሳይዝ የሚለውን ነክተን እዚህ ጋር ዩቲዩብ ቻናል ባነር የሚለውን ስነካ ነው ለተምሌል መስሪያ ሳይዙ እኩል የሚሆነው ማለት ነው። ይህ አፕሊኬሽን በጣም ምርጥዬ ነው። ባክግራውንድ ምናምን አያጠፋም እንጂ ለዛም አንድ አፕሊኬሽን አለ። እሱን ደግሞ ስራ ደረጃነት አሳያቸዋለሁ። የፎቶ ባክግራውንድ ማጥፊያ አፕሊኬሽን አለ። ያኔ እንደው ቪዲዮ ሰርች የላቸዋለው ካርድ ላይ ይመጣላቸዋል። አሁን ነክታችሁ የእሱን ቪዲዮ አጠቃቀሙ ማየት ትችላላችሁ። ስሙም ሪሙቭ ቢጂ ነው የሚባለው። የከፈተ ነው። የፎቶ ባክግራውንድ ያጠፋላቸዋል። እንደዛ አድርጋችሁ ወደ ተምሌል መስሪያ ውስጥ ገብታችሁ መስራት ትችላላችሁ። አሁን ለምሳሌ የዚህን ፎቶ ባክግራውንድ ላጥፋ ብል ይኸው እንደዚህ ያገው ፎቶን ባክግራውንዱን ያጠፋልኛል ማለት ነው። ሌላ ፎቶ ልምረጥ፣ አሁን ለምሳሌ ይህን ፎቶ ብመርጥ ባክግራውንዱን ያጠፋልንና ያን ትራንስፓረንት የሆነን ኢሜጅ ወደ ፒክስል ላብ አስገብተን ተምሌል መስራት እንችላለን ማለት ነው። አሁን ሎድ እያደረገ ነው። በባለፈው ቪዲዮ ስራ ሰያችሁ እዛ ላይ ገብታችሁ መጠቀም ትችላላችሁ። አራተኛ ደረጃ ላይ ማስቀምጥላችሁ ቪዲዮ፣ የቴክ ቪዲዮ የምትሰሩ ሰዎች ቪዲዮ የስልካችሁን ስክሪን ሪከርድ የምታደርጉበት ሪከርደር ነው። አሁን ራሱ በሱ ነው ሪከርድ እያደረኩ ያለሁት። ኤክስ ሪከርደር ይባላል። ፕሌይ ስቶር ታገኙታላችሁ።
የስክሪናችሁን ሪካርድ ያረጋል በጥራት እንደምታዩ ብዙ ቪዲዮዎችን ሪካርድ አድርጌበታለሁ በጣም ቀላል ሪካርድ ለማድረግ እዚህ ያስነኩ ፖዝ አለ ቪዲዮ ማቆም ስፈልጉት ደግሞ እቺኛው መንካት ይጠብቅባችኋል እዝጋ ስለ እንደዚህ ቀስ ምናምን መሳል ትችላላችሁ አሁን አስፈልገ አይደለም ይሄን ይመስላል አራተኛ አምስተኛ ደረጃ ላይ ያስቀመጥኩት አፕሊኬሽን ደግሞ ቪዲዮአችንን ጥራቱ የቪዲዮአችን ጂቪ በስቶ ዩቲዩብ ላይ ለመልቀቅ ካልተቸገረ ኔትወርክ ያስቸግራል ለዛ ቪዲዮአችንን ኮምፕረስ እናርግበት አፕሊኬሽን ያስፈልጋናል እሱን ቪዲዮ ኮምፕረሰር ይባላል ቪዲዮአችንን ኮምፕረስ ያረጋልናል ይሄን ቪዲዮ ጋ በትልቅ አሁን ካይ ማስተር ላይ ምናምን ኤክስፖርት ስታረጉ ጂቪ በጣም ይበዛል ቲኒስ ደቂቃ ከሆነ ደግሞ ወደ 700 ምናምን ኤምቢ ድረስ ይሄዳል ለዛም ዩቲዩብ ላይ አፕሎድ ለማድረግ በጣም ፈጣን ዋይፋይ ያስፈልጋችኋል እሱም ብዙ ጊዜ ላይኖር ስለሚችል ኢትዮጵያ ኔትወርክ ምጥሩ ስላልሆነ ቪዲዮ ኮምፕረሰር ያስፈልገናል ቪዲዮ ኮምፕረስ እናረጋበት አሁን ይሄ ቪዲዮ አንድ ቪዲዮ ኮምፕረሰር ይገኛል ያሳያችሁልበት ዲጋን ብታዩት 261 ኤምቢ ነው የሚለው ዲጋን ኮምፕረስ ተደርጎ ወደ 54 ኤምቢ ደርሷል ይሄ ቪዲዮአችን ቶሎ አፕሎድ እንዲደረግ ይጠቅመናል ይሄን ኮምፕረስ እንለው ኤምቢዎችን ያስመርጠናል ኤምቢዎች ግን ቴክ ለምሰሩ ሰዎች በ720 ኮምፕረስ አርጋችሁ በተጠቀሙ መርጣለሁ ለምን ብትሉ ስክሪን ሪካርድ ያረጋችሁ ስለመለቁ ቪዲዮ የቪዲዮቹ ውስጥ ያሉ ጽሁፎች አይታዩም በ480 ከሆነ ስለዚህ እኔ መከራችሁ በ720 ነው ሌላ ፕራንክ ቪዲዮ ምናምን ሰር ከሆነ ግን ኖርማል ነው በ480 በል ኮምፕረስ አርጋችሁ በለቁ የዛሬው ቪዲዮ ይሄን ይመስላል ስለተከታተላችሁ ያመሰግናለሁ በድጋሚ ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ላይክ ሼር ማድረጋችሁ ደረሱ አንቀጥሉ የሚመጡ ቪዲዮዎችን ገብታችሁ እያያቸው አንቀጥሉ የሚመጡ ቪዲዮዎችን ገብታችሁ እያያቸው ባይ